እንደምን አምሽታችኋል። አሁን ደግሞ ወደ ምሽቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር መኳንንት በሬ ነኝ። የባሩድ ማዕከላዊዝ የስፖርት ፌስቲቫል በደማቅ ስነ ስርዓት ተጠናቀቀ። ፌስቲቫሉ ለ15 ቀናት በተለያዩ የስፖርት አይነቶች ሲከናወን ቆይቷል። በመዝጊያ ስነ ስርዓት ሁለት በ8ኛው ሜካናይዝ ክፍለ ጦርና በ31ኛው አድዋ ክፍለ ጦር መካከል በተደረገ የእግር ኳስ ዋንጫ ጨዋታ 31ኛው አድዋ ክፍለ ጦር 1-0 አሸንፎ ዋንጫውን ወስዷል። በመዝጊያ ስነ ስርዓቱ የባሩድ ማዕከላዊዝ ምክትል አዛዥ ብርጋዴር ጄኔራል ገብረ ሚካኤል በየነ በመገኘት መልእክት አስተላልፈዋል። ከዘመኑ ጋር የዘመነ ስኬታማ ሰራዊት በማፍራት ወጥ የሆኑ ተቋማዊ አሰራር እንፈጥራለን የሚል ጽንሰ ሀሳቦችን ለማሳካት ከምንፈጽማቸው ሁነቶች መካከል አንዱ የስፖርት ፌስቲቫል ነው ብለዋል። የስፖርት ፌስቲቫሉ የተቀመጠለትን ዓላማና ግብ አሳክቷል ያሉት ደግሞ የእዙ ኢንዶክትሪኔሽንና ኮሚኒኬሽን ጉዳዮች ኃላፊ ኮሎኔል አሊጋዝ ገብረ ናቸው። በውድድሩ የመዝጊያ ስነ ስርዓት ለኮከብ ዳኞች፣ አሰልጣኞች፣ ተጫዋቾችና ጎል አግቢዎች የማበረታቻ ሽልማት ተሰጥቷል። መላ ኢትዮጵያ ሴቶች ጨዋታ የምታስተናግደው ድሬዳዋ ውድድሩ በተሳካ ሁኔታ ተጀምሮ እንዲጠናቀቅ በቂ ዝግጅት መደረጉ ተገለጸ። በውድድሩ ዋዜማ ዛሬ በሴቶች የስፖርት ተሳትፎ ዙሪያ የፓናል ውይይት የተካሄደ ሲሆን ነገ ጠዋት ጨዋታው በደማቅ ሁኔታ ይጀምራል። ግርማ በቀለ የስልክ ሪፖርት አለው። በድሬዳዋ አስተናጋጅነት የሚካሄደው አንደኛው መላ ኢትዮጵያ ሴቶች ጨዋታ በነገ ሁለት ጠዋት ላይ ይጀምራል። በውድድሩ ዋዜማ ዛሬ ረፋድ ላይ ዝግጅቱን አስመልክቶ የፓናል ውይይት ፕሮግራም ተካሂዷል። የሁሉም ክልሎችና ሁለቱም ከተማ መስተዳድር ልኡካን ቡድኖች በተገኙበት በተካሄደው የፓናል ውይይት የድሬዳዋ ከተማ አስተዳደር ተወካይና የሴቶች ወጣቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ አዚዛ ሀጂ አብዲ የእንኳን ደህና መጣችሁ መልእክት ባስተላለፉበት ወቅት ድሬዳዋ ውድድሩን በተሳካ ለማስተናገድ በቂ መስተንግዶ አድርጋለችም ብሏል። ውይይቱን በንግግር የከፈቱት የፌዴራል ስፖርት ኮሚሽን ምክትል ኮሚሽነር አቶ አንበሳው ኒያው ደግሞ ይህ ውድድር እንዲጀመር የተፈለገው ኢትዮጵያ በዓለም አቀፍ ያላት የሴቶች ስፖርት ውጤታማነት የበለጠ ከፍ እንዲል ታስቦ መሆኑን ነው የተናገሩት። ከፓናሉ የውይይት ሰነዶች መካከል የሀገራችን ሴቶች ስፖርት ተሳትፎ ነባራዊ ሁኔታዎችና ተግዳሮቶች ከፌዴራል ስፖርት ኮሚሽንን በወይዘሮ ስንታየው ፍቅረ ዮሐንስ፣ በሴቶች ስፖርትና የኦሎምፒክ ፍልስፍና ጽንሰ ሀሳብ በወይዘሪት ጽጌ ለሚ ከኦሎምፒክ ኮሚቴ፣ የሴቶችና ስፖርት አስተዳደር ጽንሰ ሀሳብ በአቶ ታምራት በቀለ የኦሎምፒክ ኮሚቴ ጽህፈት ቤት ኃላፊ ይገኝበታል። በቀረቡት ሰነዶች ላይም ሰፊ ውይይት ተደርጎባቸዋል። ውድድሩ ነገ ረፋድ ላይ በድሬዳዋ ስቴዲየም በድምቀት የሚጀመር ሲሆን በሰባት የስፖርት አይነቶች ለተከታታይ 11 ቀናት ሲካሄድ ይቆያል። ከ1400 በላይ ልኡካን ደግሞ በውድድሩ ተሳታፊ ይሆናሉ። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ግርማ በቀለ ከድሬዳዋ።